አለ አለ
አለ ሲደርስልኝ አለ ታላቴን መጥቶ አለ አለ ሲወጣልኝ ቶሳስከ ትላትን አልፌ ዛሬ ደርሻለሁ ደርሻለሁ እዚህ ደርሻለሁ እዚህ ደርሻለሁ ቀኝ ደግፎኛል ለነጋብንሃለሁ እግዚአብሔር አለ ለማንም ስንዶና አይታወቅም ግን እግዚአብሔር አለ ኢየሱስ ጌታ ነው መጻፍ ሲናገር እነ ጴጥሮስን ወደ ማዶ እንሻገር አላቸው ተሻገሩ ሳይሆን እንሻገር አላቸው ይሄ ታሪክ በጣም ደስ ይላል አንድ ክፍል ላይ ጌታ ከዚህ ቀጥሎ እነሱን ተሻገሩ ብሎ እየተራመደ መጥቶ ከዛ በፊት ግን አብራቸው እንሻገር አላቸውና ኢየሱስ ታንኳስ ገብቶ ተኛ ይላል ከዛ ታኝቶ ይሄዱ ታንኳ ወደ 34 ሜትር ያነሳ የሚያፈርጥ ወጀብና ማበል ተነስቶ እነሱ እንደዚህ እናርግ እንደዛ እናርግ ይያሉ የለምዳቸውን ያደርጋሉ ኢየሱስ ለጥ ብሏል ከዛ ማበል አለ ወጀብ አለ ሞት ያስፈራራቸው ደግነቱ ጴጥሮስ ገብቶ ከታች ሳይ ኢየሱስ አለ አጠገባቸው ያለው ሰው ደግነቱ እግዚአብሔር አለ በሉት አለ ራሱ አለ ጀልባ ውስጥ አለ ታኝቷል ምን ያሰጋል ቤት አለ እግዚአብሔር እየተላወጠ ነው አለ ጌታ አለ ዝም ብሎ ቁጭ ብሎ የሆነ ሰዓት ብድግልና ማበሉን ዝም በል ይለው ወጀቡ ጸጥ በል ይለው አጠገባቸው ሰው እግዚአብሔር አለ በሉ አቺና ኪና ማሐሱ ባራፊና አጠገባቸው ደግሞ እግዚአብሔር አለ በሉ ባካት ሃሌሉያ ማሐሱ ካታራባቻ ካፋናስ የሆነ ነገር ሲጎድል ቆም በይና እግዚአብሔር አለ በይ ባክሽ ኩሽና ገባበይ ነው ነገር ጎደለ ሲል እግዚአብሔር አለ አብሮኝ አለ ሳሎን ቤት አለ ስጨነቅ አለ አፊና ካፊና ሐሱታ ጆሳቱ ከፋርጉ ትላንትና ንፌ ዛሬ እንደርሻለሁ ደርሻለሁ እዚህ ደርሻለሁ ደርሻለሁ
እዚህ ደርሻለሁ ቀኝ ደግፎኛል ለነጋብን ሃሌው አምነሃለሁ ለነጋብን ሃሌው አምነሃለሁ ለነጋብን ሃሌው ምን ያስደነግጣል ለምን ጨነቃለሁ እሰጋለሁ ለምን እሰጋለሁ እሰጋለሁ ለምን እሰጋለሁ ታንኳውስ ተኝቷል ጌታ ከኔ ጋር ነው ከኔ ጋር ነው ጌታ ከኔ ጋር ነው ከኔ ጋር ነው ጆታሱ ከፋርጉና እግዚአብሔር አለ እግዚአብሔር አለ አምላኬ አለ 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 በሰራው አለ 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 በኃይሉ አለ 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 እኔ ማየሁት አለ አለ ሲደርስልኝ አለ አለ ጠላቴን መቶ አለ አለ ሲደፋልኝ ጆሳሱከ መርከቤ ከውሃው በላይ ከፍ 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 ብሏል ማዳኑ ከማበሉ ቀድሟል መጨነቅ እኛ ቤት አፍቅቷል ያለ ጌታ መርከቡ ላይ የምን ስጋት ነው ወጀቢታይ ያለ ጎኔ የሚያኮራ ጌታ ሰራተን ወያ ጆሳሱ ከፋርጉና ጭንገፋ በሰማኔ ነው ፈኔ እንዳይሰራ እግዚአብሔር አምላኬ ቆሟል ከኔ ጋራ ጭንገፋ በሰማኔ ነው ፈኔ እንዳይሰራ እግዚአብሔር እልልታ ጭምር